ሰላም ጤና ይስጥልኝ ውድ የሳይቱ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። የትኬት መረጃዎች አሉኝ፣ የተለያዩ ሀገራት የትኬት መረጃ፣ እንዲሁም ደግሞ ስለ ዶላር አዳዲስ የመንግስት ህጎች በምን ዙሪያ ይሆናሉ የሚለውን እናያለን። በጣም አብዷል የዶላር ገበያ። በጣም በከፍተኛ ሁኔታ ኢትዮጵያ ውስጥ አይቶ በማይታወቅ ጉድጉድ በሚያስበል ሁኔታ ዶላር ጨምሯል። እሱን ነግራችኋለሁ። ምን አይነት ነገሮችን መንግስት ቴዎሪ ይወስዳል፣ ምን አይነት አማራጮችን ብትጠቀሙ ጥሩ ይሆናል የሚለውን እያንዳንዱ ነገር የምናይ ይሆናል። አብራችሁኝ ነው። በቀጣይ ደግሞ ሌሎች የተለያዩ በኢንተርናሽናል ቪዛ፣ በጉዞ፣ በአለም አቀፍ ቢዝነሶች የተለያዩ መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። ይህ ሳይቱ ይባላል። የሚሰራውን በእነዚህ ጉዳዮች ዙሪያ ላይ ነው ማለት ነው። ቤተሰብ የሆናችሁ ኮሜንት፣ ላይክ፣ ሼር አድርጉ። ያልናችሁ ደግሞ ኮሜንት በማድረግ እንዲሁም ደግሞ ሰብስክራይብ በማድረግ አብራችሁኝ እንድትሆኑ በዚህ አጋጣሚ ይጠይቃለኝ። የዶላር ዋጋ በጣም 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 አብዷል ማለት ይቻላል። ድሮ ከነበረው ባለው አሁን ጭማሪ ምናልባትም ከፍተኛ የሆነ በጣም ከፍተኛ የሆነ ታይቶ በማይታወቅ ሁኔታ የዶላር ዋጋ በጥቁር ገበያ በጣም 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 ጨምሯል። እንዲሁም ደግሞ የትኬት ዋጋውንም ነግራችኋለሁ ማለት ነው። አብራችሁኝ ነው። መጀመሪያ የትኬት ዋጋ ልንገራችሁ፣ ከዛ ደግሞ ያለውን ሌሎች መረጃዎችን ዝርዝር ነግራችኋለሁ። የትኬት መረጃ ስናይ አሁን ላይ የተለያዩ አካባቢ የትኬት ዋጋዎችን ልንገራችሁ። ለምሳሌ ያክል በጃንዋሪ አንድ ላይ በነጮቹ በፈረንጆቹ የአዲስ አመት ወደ ኢትዮጵያ ለምትመጡ ከተለያዩ ቦታዎች ላይ እሱን ነግራችኋል። ከዋሽንግተን ለምትመጡ ኢትዮጵያ አዲስ አበባ ለምትመጡ በጃንዋሪ አንድ ላይ ጃንዋሪ ዋን በ982 ዶላር መምጣት ትችላላችሁ። ይህን ያክል ዋጋ ወጥቶለታል። ከካናዳ 960 የካናዳ ዶላር ትከፍላችሁ መምጣት ትችላላችሁ። እንዲሁም ደግሞ ሌሎች ቦታዎች ያላችሁ ልክ እንደ ቴል አቪቭ እስራኤል ያላችሁ ደግሞ 338 የአሜሪካን ዶላር ያስከፍላችኋል የኢትዮጵያ አየር መንገድ። ከዛ ውጪ ዶሃ ካታር 2845 የኳታር ሪያል ከፍላችሁ መምጣት ትችላላችሁ። ሌሎች ዱባይ ያላችሁ 1190 የአረብ ኤምሬት ድራም ትከፍላላችሁ ወደ ኢትዮጵያ ለመምጣት ከዱባይ በጃንዋሪ አንድ ማለት ነው፣ በነጮቹ የመጀመሪያ ቀን ላይ። ከጅዳ አዲስ አበባ ለምትመጡ 877 የሳውዲ ሪያል፣ እንዲሁም ደግሞ ከቤይሩት አዲስ አበባ 283 የአሜሪካን ዶላር ትከፍላላችሁ። እንግዲህ ይሄ የትኬት መረጃዎችን የሚመለከት ነው። ትኬት ስትቆርጡ እንደተለመደው ብቻ ሳይሆን ትኬት እንግዲህ ስትቆርጡ የምትቆርጡባቸው መንገዶች የተለያዩ ናቸው መሆን ያለባቸው። በጣም ቅናሽ ትኬቶችን የምታገኙባቸው መንገዶች ላይ ትኩረት ብታደርጉ የሚል አስተያየት ነው ያለኝ። እኔ በበኩሌ ቅድም ከነገርኳችሁ ዋጋ በጣም እንዲቀንስ ከፈለጋችሁ የትኬት ዋጋ በአፕሊኬሽን ላይ ገብታችሁ ብትቆርጡ ከ10-15% በላይ ቅናሽ ይኖረዋል። እስከ 25% ድረስ ቅናሽ የሚኖርበት ጊዜ አለ። ይህም የሚሆነው በአፕሊኬሽን ስትቆርጡ በጣም ቅናሽ የሆነው የተለያዩ የአየር መንገድ ሰራተኞች ስለማይኖሩበት፣ እንዲሁም የቢሮ የሌሎችም ታክሶች ስለማይኖሩበት አየር መንገዱ በዛ የሚያተርፈውን በዚህ በኩል ያበረታታል። ዌብሳይትም ላይ እንደዚሁ ብትቆርጡ ቅናሽ ይኖረዋል። ከዛ ውጭ ግን የሼባ ማይል ተጠቃሚ ብትሆኑ እና የምትጓዙባቸውን ማይሎች የእናንተ ሼባ ማይል ውስጥ ብታስገቡ ከዛ በኋላ በነጻ የምትበሩበትን ትኬት በቀላሉ ማግኘት ትችላላችሁ። ቢያንስ ቢያንስ ሁለት የውጭ በረራ አድርጋችሁ አንድ የሀገር ውስጥ በረራ የምትበሩበትን ብር ማግኘት የምትችሉበትን ሁኔታ ያመቻቻል አየር መንገዱ ና ስለዚህ እናንተ ያን ብትጠቀሙ 4-5 በረራዎችን አድርጋችሁ አንድ ነጻ ትኬት የምታገኙበት አማራጭ ሰፊ ነው እድሉ ና በምትሄዱበት አካባቢ ይወሰናል። በተለይ ከዚህ ከኢትዮጵያ ዱባይ ለመሄድ አጭር ነች ማይሏ። እሱን ከኢትዮጵያ ቻይና ሁለት የሄደ ሰው ሶስት የሄደ ሰው ሊያገኘው የሚችለው ነው እና ከአሜሪካም የምትመጡ ሰዎች እሱን እድል መጠቀም ትችላላችሁ። እነዚህን አማራጮች ተጠቀሙ። አብዛኞቻችሁ ይሄ የምትቆርጡበት እድልም ስለሌለ በዚህ በሼባ ማይል አብዛኞቻችሁ አታስተውሉትም ና እሱን ትኩረት አድርጋችሁ በአፕና በዌብሳይት እንዲሁም ደግሞ የሼባ ማይል መጠቀም የምትችሉ መሆኑን ሳስባችኋለሁ ማለት ነው አሁን ላይ። ከዛ ውጭ ሌሎች በቀጣይ ነጻ ትኬት የምታገኙባቸውን መንገዶች አማራጮች ይዤ እመጣለሁ። ዛሬ ግን ሌላው ተጨማሪ መረጃ ወደ እናንተ ይዤ የመጣሁት ዶላርን ይመለከታል። ዶላር ሲባል የምንዛሬ ዋጋ ጨመረ ሲባል ዶላር ብቻ ጨመረ ማለት አይደለም። ሪያልም ነው የሚጨምረው፣ የሳውዲ ሪያል
እንዲሁም ደግሞ የአውሮፓ ዩሮ ነው የሚጨምረው። ሌሎችም እንደገና መገበያያ ገንዘቦች ይጨምራሉ። እነ ሊሬን ጨምሮ ሌሎችም የዓለም አቀፍ የመገበያያ ገንዘቦች ይጨምራሉ። ስለዚህ ጨመረ ሲባል አንዱ ብቻ ጨመረ ብላችሁ አትረዱ። ሁሉም ነው የሚጨምረው። የዶላሩም ይጨምራል፣ እንዲሁም ደግሞ ሌሎችም መገበያያ ገንዘቦች ይጨምራሉ። ለምን ጨመረ? በጣም ብዙ ጉዳዮች አሉ። ከዚህ በፊትም እንዳነሳ ነው የኢኮኖሚ ጉዳይ እንደ ጊዜ እንዲሁም ደግሞ የአገር ውስጥ ያለው የኤክስፖርት ማነስ ጉዳይ፣ ሌሎችም ይሄ ከውጭ ከሚላኩ እቃዎች ማነስም ጉዳይ ይሆናል ማለት ነው። ከዛ ውጭ ግን ምን ምን መንግስት ያደርጋል የሚለውን ነግራችኋለሁ። መንግስት አሁን የሚያስባቸው ነገሮች ምንድን ናቸው ወይም ሊያደርጋቸው ያስባቸዋል ብለን ቅድመን ያወቅናቸውን ነገሮች ልንገራችሁ፣ እናንተም እዛ ላይ አተኩራችሁ እንዲሰሩ ማለት ነው። አሁን ላይ በጣም ከፍተኛ የሆነ የኢትዮጵያ ገንዘብ ነው አንድ ዶላር ለማግኘት የሚያስችለው። በባንክ እንኳን ወደ 39 ዶላር እየገባ ነው። በጥቁር ገበያ ደግሞ በጣም ለመግለጽ ከሚከብደው በላይ ጨምሯል። ስለዚህ ለዛ የሚያደርገው ምንድን ነው? ቅድሚያ የሚሰጣቸው ላይ ትኩረት ያደርጋል። በተለይ አሁን ኤክስፖርት ማድረግ የምታስቡ ሰዎች፣ ከውጭ ወደ ኢትዮጵያ እቃ ለማስገባት የምታስቡ ሰዎች ካላችሁ መድኃኒት ላይ ትኩረት ያደርጋል። ምግብ ላይ ለሚሰሩ ድርጅቶች ላይ የምግብ እቃ፣ ዘይት፣ ምናምን ሌሎች ቁሳቁሶችን የሚያመጡ ድርጅቶች ቀድሞ ዶላር እንዲሰጣቸው ባንኮች ያዛል። ከዛ ውጭ የኤክስፖርት ሎን ኢንትረስት ላይ ከውጭ የሚገቡ እቃዎች ላይ ቀረጥም ያደርጋል፣ ቀረጥም አያደርግም ማለት ነው። አንዳንዶቹ ላይ ኢንቨስትመንት የመሰላቸው ላይ ከኢንቨስትመንት ጋር የተገናኙ ላይ ነጻ ያደርገዋል። አሁን ላይም የኢትዮጵያ ኢንቨስትመንት ሕግ በጣም ኢትዮጵያ ውስጥ ምርጥ ከሚባሉ የኢንቨስትመንት ሕጎች ናቸው እና ስትመጡም ቀላል ነው። እዚህ ከኢንቨስትመንት ጋር በተገናኘ ያለው ነገር ከባድ የሚባል አይደለም። እሱንም እኔ በአካል ብላቸው ያቸዋለሁ ማለት ነው። ነገር ግን ከህጉም ከኢንቨስትመንት ላይ ካለውም ነገር ውጪ ከባዱና አስቸጋሪው ነገር ስትራክቸሩ ነው። ገብታችሁ ኢንቨስትመንት እያደረጋችሁ ሰላምና ጸጥታ ለመኖር ሌሎችም ከሀገሪቷ ሁኔታ ጋር በተገናኘ ያለው ከሀገሪቷ ፖለቲካ ጋር በቀጥታ የሚገናኝ ነገር እሱ ነው እንጂ ከፖሊሲው ጋር ከመንግስት አሰራር ጋር የሚገናኝ ነገር አስቸጋሪ ነገር የለውም። እኔ እስከማውቀው የኢትዮጵያ ባንኮች 85% የግል ባንኮች ለኤክስፖርት ብቻ ብድር እንዲሰጡት ከተደረገ ቆይቷል። 15%ቱን ብቻ ነው ሌሎች ለመኪና፣ ለቤት፣ ለምናምን የሚሰጡት። አብዛኛው ለኤክስፖርት ነው። ምክንያቱም ኤክስፖርት ሲደረግ ነው ዶላር አገሪቷ የምታገኘው። ከዛ መንግስት ሰብሲዳይዝ ያደርጋል፣ መንገድ ይሰራል፣ ትምህርት ቤት ምናምን። የኢትዮጵያም ኢኮኖሚ የሚወሰነው መንግስት እጅ ላይ በኤክስፖርት ተመልሶ በሚገባው ብር ነው። ዶላሩም አሁን እንደዚህ እንዲህ ከፍ እንዲል ያደረገው ኤክስፖርት የምናደርገው እቃ ሲያንስ ኢምፖርት የምናደርገው ሲበዛ፣ በተለይ ደግሞ ትልልቅ መድኃኒቶች በቢሊየን ነው፣ ነዳጅ በቢሊየን ነው። እና እነዚህ ገንዘቦች የሚወጡት ትምህርት ቤት የሚሰራበት፣ ትልቅ ነገር የሚደረግበት፣ ሌላ ሌላም ነገር የሚደረግበት ነገርን ነው እዛ ላይ ኢንቨስት የሚደረገው። እና እሱ ቀርቶ ሌላ የኢንቨስትመንት ነገር ሲደረግ ወይም ደግሞ ኤክስፖርት ሲበዛ የሀገሪቷ ኢኮኖሚ ይስተካክላል። ለዛ ብሎ መንግስት እነዚህ ማስተካከሎች በእርግጠኝነት ይወስዳል። የቅንጦት እቃዎች መኪና፣ ኤሌክትሮኒክስ ምናምን የምታስመጡ ከዚህ በኋላ ጊዜው ከባድ ነው የሚሆነው። በተለይ የዲያስፖራ አካውንት ላላችሁ ሰዎች እንዲሁም የዶላር አካውንት ላላችሁ ሰዎች ነጻ በቃ ቀኑ ትልቅ ሎተሪ ነው የወጣላቸው ማለት ይቻላል። ከዛ ውጭ ግን እንደዚህ አሁን በተለያዩ ስራዎች ውስጥ ያሉ ኢትዮጵያ ውስጥ ንግድ ፍቃድ አውጥተው የሚያስመጡ ሰዎች በጣም ሊቸገሩ ይችላሉ። ምክንያቱ ደግሞ ኤሌክትሮኒክስና መኪና ምናምን የቅንጦት እቃ ነው። በተለይ አሁን ሀገሪቷ ዶላር ባጣችበትና ቅድሚያ የምሰጣቸው ሌሎች ነገሮች ባሉበት ሁኔታ ላይ እነዚህን ነገሮች አስፈጽማለሁ ብሎ ማሰብ በጣም አስቸጋሪ ነው የሚሆነው። ስለዚህ እዛ ላይ ትኩረት አድርጉ። ከዛ ውጭ ግን ኢንቨስትመንት አድርጉ። ከኢትዮጵያ ትንሽም ዶላር 2000፣ 4000፣ 5000 የሚኖራችሁ ይዛችሁ ግቡ። ፕሮሰስ አድርጉ። በጣም ቀላል ነው የሚሆነው። ቀሪው ጊዜ ከእናንተ ጋር ጥሩ ይሆናል። መንግስት ከውጭ የሚመጡ ሰዎችን ስለሚያበረታታ የሆነ የሆነ ነገር ጀምሩ። ዘመዶቻችሁ ይስሩት። እናንተ ፈቃድ አውጥታችሁ ከመንግስት ጋር ለመስራት ብላችሁ ጀምሩት። በጣም ጥሩ ሁኔታ ነው የሚኖረው። ስለዚህ እሱ ላይ ትኩረት አድርጉ። ለእናንተ አሁን ቀን ነው የወጣው ማለት ይቻላል፣ ውጭ ሀገር ላላችሁ። ምክንያቱም ከዛ ወደዚህ የለፋችሁበት ዋጋ ያገኛል። ኢትዮጵያ ውስጥ ላለ ሰው ደግሞ በአንጻሩ ትልቅ ችግር ነው የሚሆነው። ኢኮኖሚ በጣም ከፍተኛ ውድቀት ላይ ስለሚደርስ ከዛ ውጪ በውስጥ መስመር እኔም ብታወሩኝ ብዙ የኢንተርናሽናል ቢዝነስና የዓለም አቀፍ ኢኮኖሚ ላይ አንዳንድ መረጃዎችን አቀብላችኋለሁ። ኢትዮጵያ ስለሚኖረው ነገር በቀጥታ መረጃ ከነሱ ወስጄ ከሚመለከታቸው ሰዎች ላገናኛችሁ እችላለሁ። በተለይ ኢንቨስትመንት ላይ መስራት የምትፈልጉ፣ ኢትዮጵያ ስፕሪዛችሁ መምጣት የምትፈልጉ፣ የምትሰሩት ነገር ለከበዳችሁ፣ ግራ ለተጋባችሁ
አድራሻዬን ኮሜንት ላይ አስቀምጣለሁ። በውስጥ መስመር ገብታችሁ አውሩኝ። እዛው ላይ ኮሜንት ለማድረግ አንዳንድ ጉዳይ አይመችም ከፕራይቬሲ አንጻር። አንዳንዱን ጉዳይ ደግሞ ስመክራችሁ ለብቻችሁ መክራችሁም ደስ ይለኛል። ምክንያቱ ደግሞ የእናንተ ሚስጢር የእናንተ ነው። አብዛኞቻችሁ ላይሰንሳችሁን ልካችሁ ይህን ላይሰንስ እንደዚህ ያሰራሉ የምትሉኝ ያላችሁን ይህን ኮሜንት ላይ ልመልስ አልችልም። ነገር ግን በውስጥ መስመር እንደዚህ አይነት የእናንተ ደህንነት የሚጠብቁ ጉዳዮች ላይ ማውራት እችላለሁ። በቀጣይ በተለያዩ አዳዲስ ትኩስ መረጃዎች ዓለም አቀፍ ደረጃችሁን በጠበቁ እናንተንም ዘና የሚያደርጉ መረጃ የሚሰጧችሁ የሚያስተምሯችሁ አቅማችሁን በሚያጎለብቱ ጉዳዮች ብቅ እላለሁ። በያላችሁበት መልካም ቀን ይሁንላችሁ። ኢትዮጵያ ለዘላለም በጥሩ ሁኔታ ልጆቿን ውጭ ያሉ ሰዎች ተሰብስበው እኛም ሀገር ውስጥ ተሰብስበን መጥተን ሀገራችንን የምንደግፍበት ጥሩ ጊዜ እንዲመጣ ሰላሟን፣ ፍቅሯን በያላችሁበት ያላችሁ የምታስቡላት ሁሉም ተሳክቶላት እንድታዩ እናንተም እንዲሳካላችሁ መልካም ምኞቴ ነው። በያላችሁበት መልካም ቀን ይሁንላችሁ።